ጌታ ከብርበታል። አሁን ደግሞ የቃሉን ጊዜ ደግሞ ጌታ እንዲከብርበት ጌታ ለልባችን ለመንፈሳችን እንዲናገረን ከሁሉ በላይ ደግሞ እኛን ለቃሉ እንዲያዘጋጀን እስኪ ሁላችንም እንጸልይ። ከፍታት አለና ወደ መሃል ጠጋ ጠጋ ብንል ጥሩ ነው አይሻለም? የለመር ነው ቦታ መልካቆ እርግጥ ከብዳን ግን እንደዛ እናረግ በጣም መልካም ይመስለኛል። እስኪ ሁላችንም እንጸልይ። ሃሌሉያ። ወደ እግዚአብሔር መንግስት የፈለስንበትን የተጠራንበትን ትልቁን የእግዚአብሔርን ፍቅር እስኪ ያሰብን እንጸልይ። ሃሌሉያ። እንዴት እንደነበርን እግዚአብሔር ደግሞ እንዴት እንደጠራን ስናስብ መዳናችንን ሃሌሉያ እናከብረዋለን። መዳናችንን እናደንቃለን። ዳዊት ምን አለ? ይህን ሁሉ ያደረክልኝ እኔ ማን ነኝ? ቤቴስ ደግሞ ምንድነው? አለ። ማንን? ከሰባት ቢሊዮን ህዝብ መካከል የሰማይና የምድር ጌታ እግዚአብሔር ያስበን ዘንድ ሃሌሉያ መቃብራችንን ይከፍት ዘንድ በህይወት ኑር በህይወት ኑሪ ይለን ዘንድ እኔና እናንተ ማንን? ያንን ስናስብ ለእግዚአብሔር የሚኖርን አድናቆት ይጨምራል። ከእት ከወንድሞቻችን ጋር ተስማምቶ መኖር ቀላል ይሆንልናል። ሃሌሉያ ሃሌሉያ። ያን ያሰብን እንጸልያለን። መጀመሪያ የተጠራንበትን ያንን የመጀመሪያ ፍቅር ያሰብን እንጸልያለን። ሃሌሉያ። ፍቅሩ ያው ነው፣ ቋሚ ነው። እኛ ቦታ ልንለቅ እንችላለን። ሁኔታችን ሊቀያየር ይችላል። የእርሱ ማንነት የቅር ግን ቋሚ ነው። የእግዚአብሔር ቃል ሲናገር እኔ እግዚአብሔር አልለወጥም፣ ስለዚህ እስራኤል ቤት ሆይ የጠፋችሁ አይደላችሁም አለ። አይለወጥም፣ ያው ነው። ዘመናት ይመጣሉ፣ ዘመናት ያልፋሉ። ነገስታት ይሾማሉ፣ ነገስታት ይሻራሉ። እርሱ ግን በስፍራው ሃሌሉያ ተናውጦ ተነቃንቆም አያውቅም። ስጋ ለባሽ ደግሞ ወደደም ጠላም ሃሌሉያ በሱ ግዛት ስር ይገዛል። ሃሌሉያ። ያመጹበት ነገራቸው አልተሳካላቸውም። የእግዚአብሔርን ስም ለማጥፋት እግዚአብሔር የሚባል ነገር የለም በማለት የተሰማሩት አልተሳካላቸውም። ሞት ሲውጣቸው ዘመናት ሲሽራቸው ስማቸው ከምድረ ገጽ ሲጠፋ ታሪክ እናነባለን እናያለን። እርሱ ግን ያው ነው። እርሱ ያው ነው። በፍቅሩ ወደር የለው። ሃሌሉያ ሃሌሉያ። የነገር ሁሉ ምንጭ ሁሉ በእጁ የሆነ ሁሉ በደጁ የሆነ ፍጥረቱን በጽድቅ የሚያስተዳድር ለኃጥአንም ለጻድቃንም ፀሐይን የሚያወጣ ዝናብን በጊዜው የሚሰጥ ሃሌሉያ በመልካምነቱ የሚያጠግብ ታማኝ አምላክ ነው። እስራኤላውያን ከግብጽ ሲወጡ አምነውት ወጡ። በምድረ በዳ ግን ታማኝነታቸው በውዝ መንገድ ሲሸረሸር አይተናል አንብበናል። እርሱ ግን 40 ዓመት ሙሉ የቁርስ የምሳ የራት ጊዜያቸውን ሳያጓድል ክብር ለእግዚአብሔር ይሁን በምድረ በዳ ማዕድን በማዘጋጀት ታማኝ ነበር። እነርሱን ከጥፋት በመታደግ ታማኝ ነበር። ክብር ለእግዚአብሔር ይሁን። እንደተናገረውም ደግሞ ወደ ተስፋይቱ ምድር ለማግባት ታማኝ ነበር። አንድም ቀን ታማኝነቱን ያጎደለበት ጊዜ የለም። ሃሌሉያ። እንደ ስራችን የማይከፍል እግዚአብሔር የተባረከ ይሁን። እንደ መንገዳችን የማይከፍል እግዚአብሔር የተባረከ ይሁን። በምህረቱ ባለጸጋ፣ በቸርነቱ ባለጸጋ፣ በራህየው ባለጸጋ ክብር ለጌታ ይሁን።
اسكاهون بهيوت يالنو كرسو مهرات يتنسان وغن وجه اند سراتشن اند هونيتاتشن بيهون كتفان قويتنال نگرگن ارسو بنگر هلو تامماين سلوهون تشكمن هاليلويا ادلن ستن خلتن يا ادل تستن تج امرلن كبر لك زيابير يهون هاليلويا سلازي زب الساعات نسألي هلن يان يتاج أنبتن يتطرى أنبتن يان يما جمّر يافكر ياسبن نسألي هلن يان يكاج اللما ودمي دنك برانو سيافلسن ليونتو آس دنكون آس قرمون لباتشن باس سيطان دبتاتشن بمسكانا تمولتو بغزيابير فيت بمناينة ونطان كربن دنبر هلاتشن ناس تاوسالن يميامنون باقاوياتشن ياغينيانون هلو سو منيال نودون دنبر ناس تاوسالن سلا كرسطوس يوسف ماران لمن ناقر منيال انفتن دنبر ناس تاوسالن ارسو اهونن بسفراونو كبر لغزيابير يون زاري فكراتشنن اندگنا ندسلتالن لرسو يعلنن فكر ان الدسالر كبر لك زيابيريون هاليلويا سلهت سلون دمو تشاچن يما لدنن سلل يعلن بزي سفران قوى سلل اللو تهتون دمو تشاچن ياسبن سلن نرسون سلل يعلن يك زيابير مل كامنت يزمن بتاليم دمو كزي كهولتش اسرارات جمرو يك زيابير باعوياتا كريستيانات بمداني علم بچار اللم باعوياتا كريستيانات هلو يزمنو فصامي اند درساو قطلات بايل يتنسابتن نجر لماكشف يغزيابير منفس بطف بعالم زريا يسرى ياللبت زمن نو دغمو من دقالو بسيتوچنا بوندوچ لجوچو لاي يغزيابير منفسون يافسس ياللبت زمن نو مداني عالمينن يمتلمامدبت زمن بينور ايه اهون نو هللويا بيانداندچ لاي يغزيابير كبرون يغلطال دكاماو اني بر تنين يبل إلى الإخزيابير قال هاليلويا يراسون قلبت تامنو يراسون صدق تامنو إخزيابير ترتنال كبر لإخزيابير يون من نمببكاتو الإخزيابير بيت عالمتا من نمببكاتو بإخزيابير بيت أي ملالس من نمببكاتو هاليلويا اندينين اندزيانين ليل أي چلم نگرگن بتامان ينتو تامان يون إخزيابير بتامان ينتو بالس اگا يون إخزيابير بفكرو تامان يون إخزيابير راسون تام نوت ارثونال سلازم دمو بزي صفا لالوتن بللام صفرا لالوت اغزيابير منفسون لمافسس زغجونو جيزي واهون نو اغزيابير منفس بسقا لباشلاي بحيل يميفس بات جيزي اهون نو هاليلويا بيتا كريستيان لتنتك على چبت هاليلويا جيزي اهون اندمونو لمن نتك هاليلويا يميسفل لغون زغجت هاليلويا اندگنا بكدوسان مكاكل جيتا يارغال كن كرفاتشني كسكسال مك أفراتشني كفتال هاللوي أنت يمتتنيا نكا كمتانم تنسا كرستوسم يابر اللال تولو تصفال كبر لك زيابير يهون كبر لك يتا يهون كبر لك يتا يهون بلمار كنغري بوالا أنمتام بلمار كنغري بوالا أنملا لسم بونتنا بمن فزقنك زيابير لما أملك بقلن بابرت من شكنا لن فيتون انفلقا لن اينو تشاچن ودلاي نانسالن لمتا يالون يكبر جيتا بمنفس انملكتالن كبر لجيتا يهون مقلتون الناس تشكلالن مقلتون الناس تشكلالن هاليلويا كنغدي بوهالا عظيم دنزازي بجيتا بيسوسن كقدسان ينسا عظيم دنزازي كقدسان مكاكل ينسا بيسوس كرستوس ينسا تلما ايك كفف يجعل ما أسرى بجتاب يسوس سميت كفف أيهن بناريتو جتاب يسوس كتو سميزوني عدك كما ياغو بطمان ناچوم شكم بجزيابي لي بجتاب يسوس سم ينكبالل بجتاب يسوس كتو سم سلطان شكم اللي ينكبالل كمبري سبر اسراتي بطس عظيم دن الزازي لان دن نالم اتشرشا بيسوس سم بمنفس الساعات يتكاتل يهون من كاتل يزوي يهون يزلال ما املاك اكزيابير وي بيتا بيسك توسم
عندما جمر بيت كريستيان يزال على مملكة زيارة بمنفس يتلقص بمنفس يتقطع على هيوت لقدسان خلو يهون بونة الناقل قله بمنفس الناقل قله بونة الناقل بمنفس الناملك أنتن بمفات بقدسنا يزرع على مملكة زيارة بيت كتوسن بفيت النملالس كبر بيان دان داتش الله يتاي بس أنا تولى إذا لم أملك إخبار ويكبري جلس بس أنا تولى لم أملك بوت أتو بقول ماسة بازاونتو بس قال واش لاي بس يتوشنا بون بتشد جو تشاري بيسكوسن بكبري تجلت إذا لم أملك إخبار ويبزدي مالدا سلستن يا أملكو جزيء جتاسمة بارك كما جمر يا أسكام تشرش إذا لم أملك أنت ندث كبر بجتاس اللهين بجتاب بيسكوسن يا جل الجلو يتباركونه دعما ميميا جل الجلو إذا لم أملك زيارة يتباركونه إذا لم أملك زيارة فيتني ما فلقو يمتعيه زو بجتاب بيسكوسن كمال ناتشوم أينت يتلاتسونه بجتاب بيسوس منس أيهون بجتاب بيسوس منس أيهون جتاب كبرنا ما يتندن تشلي ياندان ياندان داتشن أينو تشاهون يبرويهونه إذا لم أملك ميت أفتون دمس إن مسمات إن دنتشلي ياندان داتشن جرو تشتك أفتو يهونه إذا لم أملك إخياولك عليه إذا لم أملك إخياول متازة إن دنتشل إذا لم أملك إخياولك عليه من كتكت غير يواه إذا لم أملك إخياولي لبلي ياندان داتشن يقطع ملن إخياولي من فس بكتاب يسوع هنا الصفا بكبر ملا يكبر دمنا هنا البيت ملاو بكتاب يسوع كتوسم إذا لم أملك إخياولي أنت كبرني يمسطو ቅዱሳን እንደሞ በሚያስፈልጋቸው የሚያገለግሉ መላእክት በኢየሱስ ክርስቶስ በስፍራ ይላኩ ሰይፍን የመዘዙ የክፉን ኃይል የሚመቱ የዘላለም አምላክ ዘብሃ ያላን መላእክት በኢየሱስ ክርስቶስ አካባቢውን ይቆጣጠሩ አንተ በክብር ይህንን ቤት ሙላ የሚገባህን ክብር በኢየሱስ ጌታ ሆይ አንተ ውሰድ በመረኩ ላይ የዘላለም አምላክ እግዚአብሔር የተሰበረውን የሚጠግን ያዘነውን የሚያጽናና የወደቀውን የሚያነሳ ያዘነውን የዘላለም አምላክ የቆዘመውን ህዝብን የዘላለም አምላክ እግዚአብሔር ባንተ ፍቅር የሚነካ ማንነት በኢየሱስም ይፍለቅ ጌታ ሆይ በጌታ በኢየሱስ ክርስቶስም ቃልህን መናገር እንደሚገባ የመናገር እንድችል አንደበቴን ንካ የምንሰማው إذا لم أملك إخبار قال به يسوع تسمى ياندان داشلب إذا لم أملك إخبار يتألق أيقبا جثنا مسجنا لنا كبرن هلو لان تنسات لنا بجثا به يسوع مسكي بكنجنا بغرشنا لطونون دم وتشاتنا وتشاتنا جثا يبارك حال يال باركنا أشون كمات لنا هاللويا كبر لجثا يهون كبر لجثا يهون Hallelujah. Russian men with yallo. Mekniyati yallish fikr. Yallo. Mekniyati yallish fikr. Men nasha taqsachin yem yuhunaw mazmura dawit maraf simment. Ka kutr sost iska simment yonal. Mekniyati yallish fikr. እግዚአብሔርን እና እናንተን የወደደበት ፍቅር ምን አይነት ፍቅር ነው? ምክንያት የለሽ ፍቅር። ሃሌሉያ። እግዚአብሔርን እግዚአብሔር አንተን አንቺን ያንዳንዳችን የወደደበት ፍቅር ምን አይነት ነው? ምክንያት የለሽ ፍቅር። እንደዚህ ይላል ክፍሉ። የጣቶችን ስራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድር ነው? ተጎበኘው ዘንድ የሰው ልጅ ምንድር ነው? ከመላእክት እጅግ ጥቂት አሳነስከው በክብርና በምስጋና ዘውድ ከለልከው በእጆችም ስራ ሁሉ ላይ ሾምከው ሁሉንም ከእግሩ በታች አስገዛሃለት በጎችንም ላሞችንም ሁሉ ደግሞም የምድረ በዳ እንስሶች የሰማይንም ወፎች የባህርንም አሶች በባህርም መንገድ የሚሄዱትንም ሁሉ አስገዛለት። ክብር ለእግዚአብሔር ይሁን። ክብር ለጌታ ይሁን። ሁለት ነገርን ያወዳደረ ነው መጀመሪያ ጀምረው የጣቶችን ስራዎች የጣቶችን ስራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን አንተ የሰራሃቸው
النزين أيهنا نجعنا دعمو سون أيه نميلالو كمل لك زاويريون سلطة فر هنا كا بلبي كتكمت النابذية تجا جويا لا سلطة رفر على لا منني يعيه نبرة داويد هنا نجر يزعفوا بيه سلطة فر تناتي تدرج نجر لا ما يتمكر سلطة فر من مريا وتنات بس هلاست الناس فلقيار اللهم عندي هو لما يتيه لهم مني يايي نبر بترين دم تستاوسو تزيه عارم قا بزوجزيه عندنيا وط مش تاك كبابي وط وده سماي انقطن نائب بتجزيه يللم للنائب بالمكر بابزانيا وبدم ما نيتشفنا نويه عار يا عار أчин كن تستاوس الله شو بترين دم مورسو بروك ما نو بمكاكلين يا مسرق إسرائيل لينو هنونغريه النجاريز أفو بمنفس كدوس إنسبيري يتدرج ناور لا ينقطع يميعون نجار ينبر إن دالله أمن الله النامن نبر يجيالله بيه لما يتمكرهنا يتدرج تناثيو تنش لاكر باللهجو بامارينيا اللي ترجمه بفلك مسمار ما نقول لك إن دم ما تأسلاسو إن دالله بإنجليزية لما أسكن ما تمكره بزينيا بالنبات سولار سيستم جالاكسي ميلكوي تبلا بمتدرعوا معلتنا كذي هو دزي ويوم دوما كذي هو دزي لما قرأت كتفلك من هالك زين دميور سينجر 6 billion miles ركعت إن دالة ينجرال إن دنيا أينت غالاكسي إن يا هم ميلكوي تبلا بمتدرعوا زي شركة كواكب تسهيل لشبت أينت ودا أرات متو billion ما نو يكرتا بذلك نيا بالن بات غالاكسيوس أرات متو بليون كواكب إندالوين نجرال إن كنزي أرات متو بليون كواكب مكاكل بتأم كربنات أيتها شو كون عنري قطرني عدكوت كفتي يتبك ما تا ودلا ينقطع تنا براو قالوا إن ستايو عندن كواكب بتأم ركث إندالا شو يا سايالا عندن كربيالو إندالو يا سيالو عندنا دم تام دم ما قوتشنا أشوا عندنا نورتشوا دم كاتشوا كنا سيالا إندزان أشوا إن بتام كربي متبالوا كوكبيلان 26 trillion miles ركعت هالات إلى إن إني عينت غالاكسيا هونيا صهاي ترى كواكب يال بتهي ملكوية مبالو مالت يسوع عينت ወደ 100 ቢሊዮን ጋላክሲዎች ሌሎች ጋላክሲዎች አሉ ይላል እና ይሄ አራት ማን ነው 100 ጋላክሲዎች ማለት ነው 100 ጋላክሲዎች እኛን አይነት ጋላክሲ የምትመስል ወደ 100 ቢሊዮን ጋላክሲዎች አሉ ይላል በእነዚህ 100 ጋላክሲን ቢሊዮን እንትኖች ውስጥ ደግሞ ቢሊዮንስ ጋላክሲዎች ውስጥ ስንት ፀሐይ እንዳለ ሲገመት ወደ 40 hextillion is equal to Rashul Lamambo Mastagra. Yezian Nihal Antonochendalu, Sahai, Green Yam Naukat and Sahai Nat. Gin, Wada Arva Hextillion Sahaiuch Alu Yila. Xavier Ngri in the ZM and Greek Betele, the Senate of Tamara Marioch, Betam, Betele Nezi. የናሳ ሳይንቲስት እንደዚህ አይነቱ ነገር ብዙ ያደንቁታል ብዙ ነገር ያደርጋሉ ለዚህ ብዙ ጥናት ይደረጋል እና በመንፈስ ይሄንን ነገር እየቃኘ ነበር ይመስለኛል ዳዊት ይሄንን ሲጽፍ እና ምንድነው የሚለው ያለው እንዲህ የሚያስደንቁ የእጆች ስራዎች ይያሉ እንደዚህ የሚያስደንቁ የሚያስገርሙ የእጆች ስራዎች ይያሉ ሰውን ታስበው ዘንድ ሰው ምንድነው በሌላ አነጋገር እንደው ቀረብ ባለ ምሳሌ ለማቅረብ ብሞክር ህፃናት ይያለን ገጠር ማለት ነው አላር ቁንጫጨቷ በዚህ ወጣች በዚህ ገባች ይያልን እሷ ጋር እንጫወታለን ጉርጓዷ አስገባ እንደገና ደግሞ የሆነ ነገር አብኩታ አቅማ በላይ ተሸክማ ምትድ ቁንጫጨታለች እሷን ስናይ ስንደነቅ ነበርና አይደለ አሁን እሷን በዛ አስቀምጣውልን እንደገና ደግሞ አሁን ደግሞ ዘመናዊ ቴክኖሎጂ ያመጣልን ብዙ አይነት ነገር አለ ቴክኖሎጂ ሌላው ቀርቶ ይሄ ሴልፎን
بزونا غرا زي كوتش ولا عالم اللي تكاني بثيم متشلو بزونا غرا تاتنا بثيم متشلو ما تشاو تشا بيسات هنا أصلاً عون بزوج زي تاتش كونا بأوتوبسهم تسافروا بأوروبلانهم تسافروا حتى جوا شيء تقمة توصل منهم اللي تاورتهم قاعد تفلق واتين شنا يسات تاتش هولو رلاسو يا شنا نيزو تا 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 أنا ميرغو أنا بليلا نجاكر كل شوان غارا ما تشاو تنا عون هنا يسات تام ثقني على جيسات تنن موبايل إذا كوتش بلان كيتين يا عار نمر أتنشين ميزاتو كذا شموا وايلوا قابن تشاود على من بملو من يتكهدن دالله من يان دالله يك أنين يا شو كنا تشا يفلق شو بترس من ما أتنشين هذا تاتم عنده وين جا قابزين ده كلل وعلى مسالم قال نارق من فلقه على ثنا إن أي على الله من دنو بالسفرة يتأهت وتشين سراو وتش سماه وتشين بايه وجزية شرك أننا كواكبتن يا دنا كانوا أنت يسرحون تاسبو زند سو مندرناو تغو بنيو زند يسو لج مندرناو هاليلويا برغتم يهنن يفتر اكزيابير سو اللار الله كسو يسون ما ننت الفوتر فوت النزين السو يسرات شون يتأفر مرمروش لما رج لما رنك بس يعني غير راسون سبيشاليز لما رج سوينتني لا لأن ناسا تناتي ميد رجعوا وتشن دم تاكو تكلا لا رلم إخزي أبيرجن لزابوتها ندار ستون نعلن الناس كي النيو من لال إسحياس مرافع أربعة كقطر هيا مسك سدست سكهيا سدست لين دزيلان إنجدي كتاتلو تكاكلو زند بمان تمثلوني اللاجو يلال إنجدي تكاكلو زند بمان مثلاجوني يلال كدسو عينو تشاچون وددائي آنستاجو تملكتو إنزين يفتر مانو كدم بتريليان بسكسليان سيكوترين بروتنا مالتنو إنزين يفتر مانو سراويتا تشون بقطر يمياوتا ارسونو هلونم بيس ماتشو زي لا قطرن قوال لما قطر بطعام ياسجرتن كواكبت پلانيتوش صحايا صحايا وچاركاوش النزيون بيس ماتشو يتاراتشوال بحيلو بزاتنا بچلوتو برتات انتسن قوا يميسانو يلم يلال سلق زيابير سيناقر كبر لك زيابير هون من يلال نبي نبيو نعمي عدق ممن يلال مرافزة تين قطر سدس لأي أنت بچا اكزيابيرنا سماينن يسماين سماي سراوي تاچونم هلو بمدرنا برسوالي ياللوتن هلو بارونا برسوط ياللوتن هلو فترهال هلونم هياو عدرقهال يسماين سراويت لانت يجزالو إلى النزي هلو يفتر كاتشو النزي هلو يمياس دنكو تناتوش هاليلويا فتر هاتشوال دقموم لانت يسجدالو لانت كبرن يساتالو إلى كبر لك زيابيريون تاس ووزنت سو من دنو سلا سو يتصافون دزي إلى نقدر راساتشو ما ودادر ما مزازن تشلال لاتشو يوم مرافع سرارات كو قطران سكولت لاي سين ناقر كس يتي تولد سو يهيوتو زمن تكتنو مكرام يمولوال انداببا يوطال يرقفالم اندت الامي ششال ارسوم عيس اناميلال ميقر منو النزي يفتر اتراوني الخواتشو بتامي مياستنكو يجوتشو سراوش كتسرو بدقية جمرو اسكاون እንደደመቁ ናቸው አንድም ቀን ከነርሱ መካከል የተዛባ የለም ክብር ለእግዚአብሔር ያረጀ የሞተ የተሰበረ የወደቀ ነገር የለም ሁሉ እንደነበሩ ናቸው አሁንም የሰው ልጆች ያደንቋቸዋል ለርሱ ግን ያ ብዙ አርናቆት እንዳልሆነ እና ያለን መዝሙረ ዳዊት ምዕራፍ 103 ቁጥር 14 እና 16 ሲናገር ፍጥረታችንን
እኛን ሰዎችን ማለት ነው እርሱ ያውቃልና አቤቱ እኛ አፈርነን እኛ አፈር እንደሆን አስብ ሰው ዘመኑ እንደ ሳር ነው እንደ ሳር አበባ እንዲሁ ያበባል ነፋስ በነፈሰበት ጊዜ ያልፋልና ስፍራውንም ደግሞ አያውቅም ይላል ሰው አሁን ያማረበት የቆነጀነው ያልነውን ከአንድ ከሃያ ከሰላሳ ዓመት በኋላ ብናየው ደግሞ ጸጉሩ ተመልጦ ቁርበቱ ተሸብሽቦ ጎብጦ ያ የነበረው ወኔ ተወስዶ ያ ይዘል የነበረው ምርኳዝ አስፈልጎት አልፎ ተርፎም ደግሞ በዊልቸር በሚገፋ ወንበር ተቀምጦ እናገኘዋለን። አልፎም ተርፎ ደግሞ ከስፍራው የሚጠፋበትም ጊዜ አለ። ዳዊትም የደነቀው ነገር ቢኖር ይሄ ነው። የፈጠርካቸውን ሰማዮችን ጨረቃንና ከዋክብትን የእጆችን ስራ ባየው ጊዜ ይላል ባየው ጊዜ ታስበው ዘንድ ሰው ምንድን ነው? ከሰው ጋር እንዲህ ያቆራኘው ፍቅር ምን ይሆን? እግዚአብሔር መዝሙረ ዳዊት 144 ቁጥር 3 እስከ 4 ባለው ሲናገር አቤቱ እርሱን ታውቀው ዘንድ ሰው ምንድር ነው? ታስበው ዘንድ የሰው ልጅ ምንድር ነው? ምንድን ነው ይህን ያህል ከሰው ጋር ያገናኘ ያጣመረ ነገር? ሰው ከንቱን ነገር ይመስላል፣ ዘመኑ እንደ ጥላ ያልፋል። ከንቱ ነገር ይመስላል፣ አሁን ታይቶ በሚቀጥለው የለም። ለዚህ ነው ግራ ገብቶት ታስበው ዘንድ ሰው ምንድን ነው? የሚገርም ነው። እነዚህን የሚያስደንቁ ፍጥረቶቹን ሰማያትን የሰማያትንም ሰራዊት ምድርንም በምድርም የሚገኙትን ሁሉ እግዚአብሔር ከሰው በስተቀር ማለት ነው ሁሉን ይሁን አለ ሆነም ይሁን አለ ሆነም ይላል። በቃሉ ፈጠረ። ሰውን ለመፍጠር ግን መላእክተንም በቃሉ እንደፈጠረ አምናለሁ፣ የተጻፈ ነገር የለም። ነገር ግን ሁሉን ይሁን እያለ እንደፈጠረ መላእክተንም በተመሳሳይ ሁኔታ እንዳደረገ መገመት ይችላልው። ሰውን ግን ለየት ባለ መልኩ እንደሰራው እንደፈጠረው የእግዚአብሔር ቃል ይነግረናል። ከፈጠረው ፍጥረት ሁሉ መላእክተንም ጨምሮ ከሰው በቀር ማለት ነው እግዚአብሔር በራሱ መልክና በራሱ ምሳሌ የፈጠረው ምንም ነገር እንደሌለ የእግዚአብሔር ቃል ይናገራል። ዘፍጥረት ምዕራፍ 1 ቁጥር 26 እና 27 ላይ የእግዚአብሔር ቃል እንደሚናገረው እግዚአብሔር ሰውን በመልካችን እንደ ምሳሌያችን እንፍጠር ብሎ ሰውን እንደፈጠረ ይናገራል። ሰውን ምን አለ? በመልካችን እንደ ምሳሌያችን እንፍጠር። ያም ብቻ አይደለም፣ በእነዚህ በፈጠራቸው አስደናቂ ነገሮች ላይም ደግሞ ሾመው ይላል ምዕራፍ 1 ቁጥር 28። ያም ብቻ አይደለም፣ ምዕራፍ 2 ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ቃል እንደሚናገረው ምንም እንኳ ካፈር ሲያበጀው ጊዜ ወስዶ ማለት ነው ልክ እንደ ሕፃን በጭቃ ሁሉን የሚችል ጌታ በእጁ እንደሰራው ያም ብቻ አይደለም ካፉ ጠጋ አድርጎ የህይወትን እስትንፋስ እፍ እንዳለበት የራሱን እስትንፋስ እንዳስቀመጠበት የእግዚአብሔር ቃል ይናገራል። እጽዋት፣ እንስሳት፣ አእዋፋት እነዚህ ሁሉ ህይወት አላቸው፣ ህያዋን ናቸው። ይሁን እንጂ ህይወታቸው ከሰው ለየት ያለ ነው። የኔና የናንተ የራሱ የእግዚአብሔር እስትንፋስ ነው ያለን። ክብር ለእግዚአብሔር ይሁን፣ ክብር ለጌታ ይሁን። ምንድነው እንደዚህ ከሰው ጋር ያጣበቀው? አላውቅም። ምዕራፍ 2 ቁጥር 8 ከቁጥር 8 እስከ 17 ስንመለከተው ለኑሮ የሚያስፈልገውን አሟልቶ ምቹ በሆነ ስፍራ ሰውን እንዳስቀመጠ የእግዚአብሔር ቃል ይናገራል። የሚያስፈልገውን ነገር አሟልቶ ከቁጥር 25 ምዕራፍ 2 ቁጥር 18 እስከ 25 ባለው ቦታ ደግሞ ስንመለከት ብቻውን እንዳይሆን ብቸኝነት እንዳያጠቀው የሚመቸውን ወይም ደግሞ የሚመቻትን ሰው እግዚአብሔር
اند فترة قالوا ينقرنان مراف صوت قطر سمنت لا يكزيابير كالسين ناقر يكزيابير الناسوت انا ما يهونا هبرت جننت اندنا براتشو يكزيابير كالنقر انا ما يهونا من مالتنوت انا ما يهونا صوم كاكزيابير سايكو بلل سايفرا سايدنقت كاكزيابير قارا اند بيتسب فيت لفيت اند قواد دنيا كاكيتا قارا هبرت يادر اندنا برا ينقران سوف يقول لك سيود كمالتنا مرافق صوت كتر سمنتس كاسرا ان بالوك فرسن مالكت ارسو راسو اكزيابير سون لفلق اندامتا اكزيابير قال لنقرنا مرافق صوت كتر اسرا مثلاي لو دك اوسو مفتهي اكزيابير اندام يزجاج تسفان دست ان مالكتو هلن قطرها عند مرافق صوت قطرها عند لا سو كإخزيابير إخزيابير قال كم التلال فويت النساء إخزيابير كبر قرلوت عندنا برا إخزيابير سجاكر سوت النستون عندنا برنا كزية النساء كإخزيابير كبلولو كتال حافرتون لما شافن كتال لفسون عندنا برا سو النجار لنا قطرها عند لا راسو إخزيابير ما تشس كتال متام بتام أستجارينه بيجك أنا كتال ما فلقنا حافرتون لما شافن إخزيابير ساي لبس مالتنا እግዚአብሔር ቆዳ ልብስን እንዳዘጋጀለት ይነግረናል ሁሉን መዘርዘር አልችልም ሕያው ቃሉን ሰጠን ውድ ልጁን ደግሞ ክርስቶስ ኢየሱስን እንድንበት ዘንድ ሰጠን ቅዱሱን መንፈሱን ሰጠን ሃሌሉያ የወደቀውን ሰው ወደ ራሱ መለሰ ይህ ሁሉ ምንን የሚያመላክት ነው እግዚአብሔር ምክንያት የሌለው ምክንያቱ ምንድነው የተወደድክበት ምክንያት ምንድነው በየየ አንዳንዳቸውን በጠራቸው እርግጠኛኔ ከዚህ የተነሳ ከዛ የተነሳ ልትሉ የምትችሉት ነገር እንደለለ እገምታለሁ ካላችሁ ተሳስተታችኋል በዚህ ምክንያት ነው እንዲህ አይነት ሰው ነኝ እንደዛ ነኝ ብትሉ መቸስ ተሳስተታችኋል በያምናለሁ ክብር ለጌታ ይሁን እና ያው ሰልፍሽ ራስ ወዳዶች ነን ሰዎች በፍጥረታችን ለውድቀታችን ምክንያት የሆነብን ነገር ምንድነው ካላችሁ ራስ ወዳድነታችን ነው ጣላት መጥቶ ይሄን ብታደርግማ እንደዚህ ተሆናለህ እግዚአብሔር በዚህ አይነት መልክ ሊሸውድ ፈልጎ ነው ይሄን ያደረገ አይነት ነገር ሲመጣ ነው ከራስ ወዳድነታችን የተነሳ ውድቀትን ያመጣን ምራፍ 3 ማን ነው ዘፍጥረት ምራፍ 3 ቁጥር 8 ላይ ስትመለከቱ ወደዚያ ለመልሳችሁና እነርሱ ቀኑ በመሸ ጊዜ እግዚአብሔርን ያምላክን ድምጽ ከገነት ውስጥ ሲመላለስ ሰሙ አዳምና ሔዋንም ከእግዚአብሔር ከአምላክ ፊት በገነት ዛፎች መካከል ተሸሸጉ ይላል እግዚአብሔር አምላክን አዳምን ጠርቶ ወዴት ነህ አለው ይላል ወዴት ነህ አለው ወዴት ነህ አለው ቀድሞ ህብረት በሚያደርጉበት ጊዜ እግዚአብሔርን ድምጽ መስማት ለአዳምና ለሔዋን ብርቅ ነገር እንደነበረ ጥያቄ የለውም የእግዚአብሔርን ድምጽ ሲሰሙ በገነት መካከል ከርሱ ጋር ጊዜ ለመውሰድ በጣም ይቻኮሉ እንደነበረ አምናለሁ አሁን ግን ስራቸው አሳፈራቸው እርቃናቸው መሆናቸውን አወቁ ዮሐንስ ወንጌል ምዕራፍ 3 ቁጥር 20 ላይ ሲናገር የእግዚአብሔር ቃል ምን ይላል ክፉ የሚያደርግ ሁሉ ብርሃንን ይጣላልና ስራው እንዳይገለጥ ወደ ብርሃን አይመጣም ይላል ለመሸሻቸው ምንድን ነበር ምክንያቱ ያደረጉት ክፋት አራቁታቸው ነበርና የእግዚአብሔርም ጸጋ ከነሱ ተነስተው ነበርና ከዚህ የተነሳ መኮብለል ነበርባቸው እና እግዚአብሔር ምን አለ ወዴት ነህ አለ እርሱም አለ በገነት ድምጽን ሰማህ ራቆቴንም ስለሆን ፈራው ተሸሸኩም እግዚአብሔርም አለው ራቆትን እንደሆን ማን ነገረ ከርሱ እንዳትበላ ካዘዝሁ ዛፍ በውኑ በላህን አለ ይላል ምን አለ አዳም ሆይ ወዴት ነህ አዳም ሆይ ወዴት ነህ ይህ ጮኸቱ ይህ እግዚአብሔር ጥሪ እስካሁን ድረስ የሚያስተጋባ ለእያንዳንዳችንም ሁልጊዜ የሚያስተጋባ ጮኸት ነው ወዴት ነህ
ወሬትነ ሁሉን ነገር አማልቶለት ከጆቹ ስራ ሁሉ ይልቅ አርንቆ አርናቆት ሰጥቶት ክብር ሰጥቶት ሳለ ከክብሩ ከከበረው ስፍራው የኮበለለውን ሰው ምን አለ ወሬትነ እኔ የታስቀመጥኩህ ደግሞ አንተ ስራስ ግን የታስቀመጥከው ክብር ለጌታ ይሁን ክብር ለጌታ ይሁን ጌታ ቃል ግን ሲነግራን ምን ይላል ታዲያ በቁጥር 15 ላይ ባንተና በሴቲቱ መካከል በዘሯና በዘር መካከል ጠላትነትን አደርጋለሁ አለ ክብር ለእግዚአብሔር ይሁን ስለዚህ ይህ የተስፋ ቃል ጊዜውን ተወልዶ ማጊዜውን ጠብቆ ነገሩ ተከናወነ ገላትያ ምዕራፍ 4 ቁጥር 4 ላይ ሲናገር ነገር ግን የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት የተወለደውን ከግም በታች የተወለደውን ልጁን ላከ ክብር ለእግዚአብሔር ይሁን ከርሷ የሚወለደው ራስን ይቀጠቅጣል ክብር ለእግዚአብሔር ይሁን ከክብር ያወረደንን ከእግዚአብሔር ፍቅር የለየንን ጠላት የሚቀጠቅጥ ሃሌሉያ ከሴቲቱ የሚወለድ እንደሚመጣ እግዚአብሔር ተስፋ ሰጥቶ ነበር ተስፋው ጊዜውን ጠብቆ ተከናወነ ክብር ለእግዚአብሔር ይሁን ስለዚህ ምን ያላል እግዚአብሔር ቃል ሲናገር ያው ጥያቄው አሁንም ቀጠለ አዳም ሆይ ወዴት ነህ ሉቃስ ወንጌል ምዕራፍ 9 ቁጥር 19 እስከ 10 ባለው ክፍል ሲናገር ኢየሱስም እርሱ ደግሞ የአብርሃም ዘር ነውና የአብርሃም ልጅ ነውና ዛሬ ለዚህ ቤት መዳን ሆኖለታል ካለ በኋላ የሰው ልጅ የጠፋውን ሊፈልግ መጥቷልና አለ ክብር ለእግዚአብሔር ይሁን የጠፋውን ሊፈልግና ሊያድን ክብር ለእግዚአብሔር ይሁን አዳም በሳተ ጊዜ አዳም አይደለም ወደ እግዚአብሔር በንስሐ የመጣው የቀረበው ነገር ግን እግዚአብሔር ሊፈልገው ሄደ ስለዚህም ደግሞ የመስዋዕትን በግ ስለአዳም መተላለፍ ሰውቶ የቆዳ ልብስ እንዳለበሰው የእግዚአብሔር ቃል ይነግረናል ያ ሊመጣ ያለው የክርስቶስ ኢየሱስ ምሳሌ ነበር ስለዚህ ክርስቶስ ኢየሱስ ምን አለ የሰው ልጅ የጠፋውን ሊፈልግና የሚያስፈልገውን መስዋዕትነት ሊከፍል መጥቷል አሜን እኔና እናንተን በዚህ አይነት መልክ ሃሌሉያ ከተሸሸግንበት ራሳችንን የራሳችንን ሀፍረት ሸፍነን ከተቀመጥንበት በራሳችን መንገድ ማለት ነው ከተቀመጥንበት ጌታ ፈልጎ አገኘን የሚያስፈልገውን መስዋዕትነት ከፈለ ክብር ለእግዚአብሔር ይሁን እርሱ ደግሞ የጽድቅ ልብሳችን ሆኖ ተገለጠ ሃሌሉያ ከጊዜው አንጻር ሁሉን ነገር መዘም የተዘጋጀውን መናገር የሚችል አይመስለኝም ክብር ለእግዚአብሔር ይሁን የሉቃስ ወንጌል ምዕራፍ 15 ላይ እንደዚህ ይላል የእግዚአብሔር ቃል ጌታ ኢየሱስ ክርስቶስ እርሱ ከኃጢአተኞች ጋር ጊዜ ይወስዳል ኃጢአተኞችን ሃሌሉያ ይወዳል የማይወደው ነገር ቢኖር ኃጢአታቸው ነው እና ያንን ካህናት አዩና ፈሪሳውያን ካህናት አለቆች ያንን አዩና ትንሽ ነቀፋ አደረጉ ቁጥር 3 ላይ እንደዚህ ላይ የሉቃስ ወንጌል ምዕራፍ 15 ቁጥር 3 ጀምሮ ባለው ክፍል ማለት ነው እንዲህም ምሳሌ ነገራቸው እንዲህ ሲል 100 በግ ያለው ከነርሱም አንዱ ቢጠፋ 99ን በበረሃቱ የጠፋውን እስኪያገኝ ድረስ ሊፈልገው የማይሄድ ከናንተ ማን ነው የበግረኛ ለበጉ ራሱን አሳልፎ ይሰጣል ታስታውሳላችሁ ዳዊት ከመንጎች መካከል አንዱን አንበሳ ወይም ድብ ሊነጥቅ ሲመጣ ጉሮሮን አንቀው ነበር ደግሞ መመታው ነበር እገርለው ነበር አለ ምንም እንኳን የእግዚአብሔር ጸጋ ጉልበት ቢሰጠውም እየወሰደው ያለው ነገር ለርሱ አደጋ የሚያደርስ ነገር እንደሆነ ግልጽ ነው አንበሳ ጋር ጉሮሮ ለጉሮሮ መግጠም ማለት እስኪ አስቡት እንዴት አስቸጋሪ ነገር ነው ነገር ግን ስለበጎቹ ህይወቱን አሳልፎ ለመስጠት የተዘጋጀረኛ እንደሆነ ያሳያል ስለዚህ ጌታ ኢየሱስ ክርስቶስ ምን አለ በዚህ በግረኛ ራሱን መስሎ 100 በጎች ያሉት 91 ቢጠፋ በቃ 99 አለኝ ያኛው እንግዲህ እንደፈለገ የሚል ማን ነው እስካገኘው ድረስ እነዚህን 99ን
በበርሃት ተቶ ያንን ሊፈልግ የማይወጣ ማን ነው ካለ በኋላ እንደዚህ ይላል ባገኘው ጊዜ ይላል ቁጥራን ባገኘው ጊዜ ደስ ብሎት በጫንቀው ይሸከማዋል ሃሌሉያ እኔና እናንተ እንደዚህ ነው የተሸከመን ክብር ለእግዚአብሔር ይሁን ከነበርንበት ጉራንጉር ከነበርንበት ስፍራ ወደ ቤቱን በመጣ ጊዜ ወዳጆቹን ጎረቤቶቹን በአንድነት ጠርቶ የጠፋውን በጌን አግኝቻለሁና ደስ ብሎኛል ከኔ ጋር ደስ ይበላችሁ ይላል ይላል ክብር ለእግዚአብሔር ይሁን የጠፋው በጌን እንደጠፋ አልቀረም አግኝቻለሁ ብሎ ተሸክሞት ይመጣል ጎረቤቶቹንም ምን ይላል ከኔ ጋር እኔ ደስ ብሎኛል ነው ይላል ያለው የጠፋውን በጌን በማግኘቴ በጣም ደስ ብሎኛል ስለዚህም ከኔ ጋር ደስ ይበላችሁ ሌላ ምሳሌን ሰጠው ስለ አንዲት ቆንጆ ነው ስለ ድሪሟ ስለ ጠፋባት 10 ድሪም ስለ ጠፋባት ሴት ይናገራል ከአስሩ ድሪም መካከል አንዱ ቢጠፋባት በቃ የራሱ ጉዳይ 9 አለኝ አትልም ይላል በዛ ፋንታ ግን ጠቅላላ ወንበሯን እያነሳች እየጠረገች ያንዳንዱን ጓዳዋን ትፈትሻለች ይላል በቃ ትፈትሻለች ለየትም ቀንም ትፈትሻለች ባገኘችው ጊዜ ምን ትላለች ባገኘችው ጊዜ ወዳጆቿን እና ጎረቤቶች በአንድነት ጠርታ የጠፋውን ድርሜን አግኝቻለሁ ደስ ብሎኛል ከኔ ጋር ደስ ይበላችሁ ትላለች ካለ በኋላ ይሄ በሁለቱም ክፍል የተናገረው ነገር ቢኖር ቁጥር 7 እና ቁጥር 10 ላይ እዩ እላችኋለሁ እንዲሁ ንስሐ ከማያስፈልጋቸው ከ99 ጻድቃን ይልቅ ንስሐ በሚገባ በአንድ ኃጢአተኛ እግዚአብሔር ደስ ይለዋል የሚከብደን እኔና እናንተን በእግዚአብሔርም ፊት በሰውም ፊት በንስሐ መውደቅ ነው እግዚአብሔርም ጻድቅ ነው እንዲለን ወይም ደግሞ ያንን ውድቀታችንን እንደ ጽድቅ እንዲቆጥርልን ሰዎችም በጻድቅነታችን እንዲያዩን በመልካምነታችን እንዲያዩን እንጂ ተሰብረን አጥፍቻለሁ በድያለሁ ብለን ራሳችንን ማዋረድ ይከብድብናል እግዚአብሔር ግን የሚናገረውን የእግዚአብሔር ቃል ግን የሚናገረውን እዩ ንስሐ ከማያስፈልጋቸው ከ99 ሰዎች ይልቅ ንስሐ በሚገባ ባንዱ በእግዚአብሔርና በመላእክቱ ደስታ ይሆናል ክብር ለእግዚአብሔር ይሁን ንስሐ በሚያስፈልገን ነገር ንስሐ መግባት አይክበድብን በቤተሰብ ደረጃ በትዳር መካከል አለመግባባት ቢኖር ጥፋት ቢኖር ይቅርታ ለመጠየቅ አይክበድብን በቤተክርስቲያን ደረጃም እንደዚሁ ክብር ለእግዚአብሔር ይሁን ሌላው የተናገረው ነገር ቢኖር ምንድነው ሁለት ልጆች ስላሉት ስለ አንድ አባት ከታናሹ ምን አለ ይላል በቃ ድርሻዬን ስጠኝ ከዚህ ቤት ደስ የሚያሰኘኝ ነገር የለም እንደፈለኩ ሆናለሁ አለው አባትየውም ደግሞ የሚደርሰውን ድርሻ ሰጠው ያ ልጅ የሚያደርገውን ሁሉ አደረገ ያ ገንዘብ የሚያልቃል ነበር አልመሰለውም ነበር ባከነ መጨረሻ ምን ሆነ ይላል ድርቅ መጣ ረሃብ መጣ በዛ ባለበት ስፍራ ታሪኩን ታውቃላችሁ አንድ ቀን ግን እንደዚህ አለ በረሃብ ይያለቀ ነበር ሰውየው ቁጭ አለና ወደ ልቡ ተመለሰና ቤቱን ያ ጥሎት የመጣውን ቤት ያ ኋላ ቀር ብሎት ጥሎት የመጣውን አባት አስታወሰ በአባቴ ቤት ምግብ ተርፏቸው የሚያድሩ ስንት ሰራተኞች አሉ እኔ ግን እዚህ በረሃብ አልቃለሁ አሁንም አንድ ነገር አድርጋለሁ በዚህ አይነት ሁኔታ አልቀጥልም አለ አንድ ነገር አድርጋለሁ ወደ ቤቴ እመለሳለሁ አባቴንም አባቴ ሆይ አንተንም እግዚአብሔርንም በድያለሁ አሁን እንደ ልጅ አይደለም እንደ ሰራተኛ ተቀበለኝ እለዋለሁ ክብር ለእግዚአብሔር ይሁን ምን አደረገ ይላል ቁጥር 20 ላይ እዛው ምዕራፍ 15 ሉቃስ ተነስቶ ወደ አባቱ መጣ እርሱም ገና በሩቅ ሳለ አባትየው የሄደበትን መንገድ ሁሉ ጊዜ ይቃኛል ልቡ ከልጁ ጋር ነው ያለው እንደርሱ የሚመቸው ስፍራ እንደሌለ እንደርሱ ለርሱ የሚቀናለት ሰው እንደሌለ ያውቃል አይኖቹ በወጣበት መንገድ ይቃኛል ልጅየው አባቱን ለማየት ዞር ብሎ ለማየት ጊዜ የለውም ሊያገኘው ስላለው ደስታ እየፈነደቀ እየፈነጠዘ ቤቱን ነበር ጥሎ የወጣው ምን ሆነ ያለ
አባቱ ገና ሩቅ ሳለ ሚገርም ነው ሲሄድ የለበሰው አለባበስና ሁኔታ አሁን ሲመለስ ያለው ሁኔታ በጣም የተለያየ ነገሮች ናቸው ከቤተ መንግስት በብዙ ምቾት ያደገን ሰው እንደገና ወስዳችሁ ከርቸሌ ውስጥ ላንድ ለ20 አመት አጎሳቁላችሁ ብታመጡት ያ ሰው ሰው እንኳንስ ሌላው ሰው ራሱን በራሱ መለየት አላ ፎቶግራፉን እርሱን ፎቶግራፍ ሳሙኤል ብታስቀምጡ የኔ ነው ብሎ ለመገመት በጣም ያስቸግረው ይመስለኛል ስለዚህ አባቱ ምን አደረገ ይላል ገና ሩቅ ሳለ አየውና ምን አለ ይላል አዘነለት አዘነበት አይደለም አባክሎ ነው የመጣቆ መደረግ የሚገባው አዘነበት ነው የድካሙን ፍሬ ነው ለዘመናት ያከማቸውን ነገር ነው አባክሎ የመጣው አዘነበት ነው መደረግ የነበረበት ግን አዘነለት ምን አደረገ ሮጦም አንገቱን አቀፈና ሳመው ምናልባት እኮ ቀማል ብዙ ንጽህና ይጎደለው አንኗር ስለነበረ ኖረው ረኛ ሆኖ የአሳማ ረኛ ሆኖ ነው ይኖረው የአሳማ ምግብ የእስራኤል እንግዲህ እስራኤላውያን ካሳማ ጋር ያላቸውን አቀራረብ ያው መጻፉ ይነግረናል እየሸተተ የኖረ ሰው ነው ሰላም ለማለት እንኳን ደው እጅን መታጠብ የሚጠይቅ ይመስለኛል በኋላ ልክ ሰላም ብሎ ዞር ብሎ መታጠብ የሚጠይቅ ይመስለኛል እርሱ ግን ምን አደረገ ለ አንገቱን በዚህ ውስጥ ባንገቱ ስር ገብቶ ያው የቀድሞ የህፃንነቱን ነገር ያስታውስ እዚህ ገብቶ ሳመው ይላል ክብር ለእግዚአብሔር ይሁን ይሄ ያሳየን ያለው ይህ የሚወደን አባታችን ምን ያህል እንደወደደን ከየት እንዳነሳን ሃሌሉያ ፍቅሩ ለእያንዳንዳችን ያለው ፍቅር በመክንያት ይገለጥ ከተባለ መክንያት የለሽ እንደሆነ የሚያመላክት ነው እና ምን አደረገ ይላል ሃሌሉያ ልጁም አባቴ ሆይ በሰማይና በፊት በደልሁ ወደፊትም ልጅ ልባል አይገባኝም አለው አባቱ ግን ባሮቹን አለ ፈጥናችሁ ከሁሉ የተሻለ ልብስ አምጡና አልብሱት ከሁሉ የተሻለ ክብር ለእግዚአብሔር ይሁን ዋና የሚባለውን ልብስ በቤተ መንግስቱ አለ የሚባለውን ዋነኛ ልብስ አምጡና ምን አድርጉት አልብሱት ክብር ለእግዚአብሔር ይሁን ከሁሉ የተሻለ ልብስ አምጡና አልብሱት ለእጁ ቀለበት ሃሌሉያ የአላ ልዑል መሆኑን የሚያመላክት ቀለበት ለእግሮቹ ጫማ ስጡ ክብር ለእግዚአብሔር ይሁን በአዲስ ኪዳን ምን ይለናል ታዲያ ሮሜ ምዕራፍ 13 ቁጥር 14 ላይ ነገር ግን ጌታ ኢየሱስ ክርስቶስን ልበሱት ይላል ክብር ለእግዚአብሔር ይሁን ክርስቶስ ኢየሱስን ልበሱት ከስ እኛንን ለማየት ብዙ ጊዜ አለ አይደለ በቅርብ የምናውቀውን ሰው ወይም ቤተሰባችን የሆነውን ሀሩቅ ገና ሀሩቅ መልኩ ምን አይነት እንደሆነ ገና ሳንለየው ካለባበሱ እንለየዋለን ማንነቱን እንለየዋለን እገሌ ነው ወይ የመጣ ነው እንላለን ልብሱን አይተን ማለት ነው ክብር ለእግዚአብሔር ይሁን ስለዚህ እናንተን ያየ ማን የማን እንደሆናችሁ እንደውቅ ክርስቶስ ኢየሱስን ልበሱት ውበታችሁ እርሱ ይሁን ሀፍረታችሁን የሚሸፈን እርሱ ይሁን ክብራችሁ እርሱ ይሁን ክብር ለእግዚአብሔር ይሁን የሰባውንም ፍሬዳ አምጡና እረዱ እንብላም ደስም ይበለን ይህ ልጄ ሞቶ ነበረና ሕያው ሆኗል ጠፍቶ ነበረና ተገኝቷል ካለ በኋላ ደስም ይላቸው ጀመር ክብር ለእግዚአብሔር ይሁን ክብር ለጌታ ይሁን ይህን አይነት ፍቅር ምን አይነት ፍቅር ትሉታላችሁ ምክንያት የለሽ ፍቅር ለምን ወደደኝ ብላችሁ ከጠየቃችሁ መልሱ ምክንያት የለውም ነው የሚባለው ምክንያት ለፍቅሩ ምክንያት የለውም እንዲሁ ወደደን ክብር ለእግዚአብሔር ይሁን እንዲሁ ወደደን የጣቶችን ሥራ ሰማዮችን ባየው ጊዜ ጨረቃንና ከዋክብትን ስንት አቴንሽን የሚወስድ
تايتو يماي تقب اندي عينت يجوج سرائيالو كبرن يميان سباركو اندي عينت ازدناكي فترتو جيالو كسو غار منا تقل تايتو اندت يزا كمي الف سو غار منا تقل اهون اندابة بعدمكو كتو سن ديكي كابوهالا كمي تولق سو غار منا تقل ميقر منو مسوعات النت يميت ايك فكر هيوتن يميت ايك فكر يكبرن يمنوارد فكر يكبر يكزيابير لجي يسوس انيان بهات اهتاتشن مكنيات يتواررنون لاكبر توارد انيان بهيوت يانور زند هيوتن اصال فوسط كبر لكزيابير يون اين فكر من تلوتا اللاتشو مكنيات يلش فكر يبالال أننا أنتن يتشكم أي فكر مكنيات يلش فكر مكنيات يلش فكر كبر لك زيابير يهون كبر لك يتا يهون هلاتشن من النسانة انسأل لألن هاللويا هاللويا Hallelujah. Fikr indino ala Johannes Bamelik to Lysin Nagar. Fikr malet yeno. Xavier Surasu endo deden. Salahati attachinem masters religion asal fo undesat onje. Enya Xavier in demon not doadelam. Men maletano. Enya kaula tawet and a son of your derno. Yet had a regalin asuan bamakneat. No, your derno. Ursugin, your deden yala makneatno. مكنيات يلش فكر اونتنيا فكر تاريا من دنو يلال بذي وطان دمين ناقرو مكنيات يللو فكر نو اونتنيا فكر مكنيات يللو فكر كبر لك زيابير يهون كبر لك يتا يهون كبر لك يتا يهون هاليلويا تاريا من منكو هلون مارك باي چال عند نگر لد ناقر فلقال لمن يلال يك زيابير كالسي ناقر بيوهنس عندن يوهنس مراف سوستلاي እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅር እናውቃለን እኛም ስለ ወንድሞቻችን ነፍሳችን አሳልፈን ልንሰጥ ይገባናል ምን ማለት ነው ያለ ምክንያት እንደወደደን አውቀን እኛም ሰዎችን ያለ ምክንያት እንወደድ በምክንያት በጥቅም መሆን የለበትም ይላናል ክብር ለእግዚአብሔር ይሁን ስለዚህ በሰዓት እስኪ ደቂቃ አዎ ሰዓት እንዳለቀ አውቃለሁ እኔም ደግሞ ጨርሻለሁ ከእንግዲህ በኋላ ጊዜ አልጨርስም ግን እስኪ ቆም ብለን ለአንድ ደቂቃ ለሁለት ደቂቃ ይሄንን ፍቅር እንድናስብ ፈልጋለሁ ክብር ለእግዚአብሔር ይሁን የተወደድንበት ፍቅር ምክንያት የለሽ ፍቅር ምክንያት የለሽ ፍቅር ይሄ ፍቅር ይሄንን ፍቅር ባሰብን ቁጥር በቤቱ በትህትና እንድንወጣ እንድንገባ እርሱን ደስ የሚያሰኘውንም ነገር ደግሞ ለማድረግ ጉልበት ኃይል ብቃት ይሰጠናል ክብር ለእግዚአብሔር ይሁን እስኪ ይህንን መዝሙር ለአንድ ደቂቃ ከዛ በኋላ አይዟችሁ ጊዜው አልወስድም እንደርሱ ያለ ወዳጅ ከወዴት አገኛለሁ በሰማያዊ ፍቅሩ ይሄው ተማርኬያለሁ ፍቅሩ ነው የማረከኝ ፍቅሩ ነው የማረከኝ ምህረቱ ሰው አደረገኝ ከሰው ተራ የወጣን ነበር በምህረቱ ግን እንደገና ሰው አደረገን ክብር ለእግዚአብሔር ይሁን ክብር ለናት በለለው ፍቅር የወደደንን ጌታ ኢየሱስ ክርስቶስን ጌታ መድኃኒት ማድርጌ ለመቀበል ፈልጋለሁ የሚል ካለ እጆቹን ሊያሳየን ይችላል ሃሌሉያ ምክንያት የለሽ ፍቅር ሃሌሉያ ከበደላችን ካመጻችን ከኃጢአታችን ይልቅ ፍቅሩ ያሸነፈ የእግዚአብሔር ፍቅር የማናችንም በደል ሃሌሉያ የማናችንም መተላለፍ ከፍቅሩ ሊበልጥ አይችልም ክብር ለእግዚአብሔር ይሁን ይኖራል አመሰግናለሁ ወገኖቼ የእግዚአብሔር ፍቅር ምክንያት የለውም ይህ ፍቅር ከገባን በህይወታችን ድል የምናደርግ እግዚአብሔር እንዳሰበው እንደ እግዚአብሔር እንደ ልቡ ሐሳብ የምንመላለስ እንሆናለን እግዚአብሔር መልካም ነው እግዚአብሔር ፍቅር ነው ይላል መጽሐፍ ቅዱስ በዚህ ፍቅር